ኢየሱስ ግን እስከዛሬ አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ። አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ። እንደምን አደራችሁ የፕሮግራማችን ተከታታዮች። ይህ በጄኤምኤም ቴሌቪዥን ዞትር ማለዳ እየተዘጋጀ የሚቀርብ የማለዳ ስንቅ ፕሮግራማችን ነው። ይህን ፕሮግራም ለመካፈል ከቤታችሁ በዚህ ማለዳ የተነሳችሁና ወደ ስራና ወደ ትምህርት ለመሄድ በልዩ ልዩ ዝግጅት ላይ ያላችሁ የፕሮግራማችን ታዳሚዎች፣ በራሴና ስቱዲዮ ውስጥ በሚሰሩት የስራ ባልደረቦቼ ስም ሁላችሁንም በጌታ ፍቅር እንደምን አደራችሁ ብዬ ሰላምታውን ወደ እናንተ አስተላልፋለሁ። ከዚህ ቀጥሎ በመጀመሪያ ያነበብኩትን የመጽሐፍ ክፍል ደግሜ ጠቁማችሁና ወደ ዛሬው የማለዳ ስንቅ ቃላችን እንሄዳለን። በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ ሲናገር ኢየሱስ ግን አባቴ እስከዛሬ ይሰራል እኔ ደግሞ እሰራለሁ አለ ይላል። አባቴ እስከዛሬ ይሰራል እኔ ደግሞ እሰራለሁ። ጌታ ኢየሱስ ክርስቶስ አባቱንና ራሱን ጎን ለጎን አርጎ ነው የሚናገረው። አባቴ አለና እስከዛሬ ይሰራል እኔም ደግሞ እሰራለሁ። የአባትና የልጅን ግንኙነት በዚህ ክፍል ላይ ባንድ ቃል ያመለክታል። አባቱ እስከ ዛሬ እንደሚሰራ ይናገራል፣ እሱም ደግሞ እስከ ዛሬ እንደሚሰራ ይናገራል። ዛሬ ሲባል ዛሬ ነው። ይህን ፕሮግራም የምትካፈሉ ሰዎች ዛሬ አዲስ ቀን ነው። ጌታ ኢየሱስ ክርስቶስ ሲናገር እስከ ዛሬ ነው የሚለው። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ። ዛሬ ስራ አላችሁ? ይህን ፕሮግራም የምትካፈሉ ሰዎች ተማሪዎች፣ ዛሬ ትምህርት አላችሁ? ዛሬ ቀጠሮ አላችሁ? የዚህ ፕሮግራም ታዳሚዎች ዛሬ ምን ቀጠሮ አላችሁ? ምን ልትሰሩ አስባችኋል? ዛሬ ስራ ላይ ከተሰማራችሁ ይሄ ቃል ከእናንተ ህይወት ጋር ይስማማል። ዛሬ እቅድ ካላችሁ፣ የምትሰሩት ነገር ካለ ይሄ ቃል ከህይወታችሁ ጋር ይስማማል። ይሄ እግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ ራሱ ቃል በቃል ነው የተናገረው። አባቴ እስከ ዛሬ ይሰራል። ዛሬ የሚባለውን እንድትይዙ ፈልጋለሁ። እኔም ደግሞ እሰራለሁ። ስራ አላችሁ? ዛሬ ተግባር አላችሁ? ዛሬ የምታከናውኑት ነገር አለ? ዛሬ ሄዳችሁ የምትሰሩት ስራ አለ? ዛሬ አሁን ከቤት ትወጣላችሁ፣ ምንድን ነው የምትሰሩት? የምታከናውኑት ነገር አለ? በእርግጥ ለዛሬ ስራ አላችሁ? ወላጆች ዛሬ ስራ አላችሁ? ባለስልጣናት ዛሬ ስራ አላችሁ? የተለያየ ሙያ ላይ የተሰማራችሁ ሰዎች ዛሬ ስራ አላችሁ? አገር ውስጥ ሆናችሁ ይህን ፕሮግራም የምትካፈሉ ሰዎች ዛሬ ስራ አላችሁ? ከቤት ለስራ ልትወጡ ነው? በውጭ ሀገር የምትኖሩ ሰዎች ዛሬ ስራ አላችሁ? ይህን ፕሮግራም በየትኛውም ቻናል ከፍታችሁ የምታዩ ሰዎች በእርግጥ ዛሬ ስራ አላችሁ? ዛሬ የምትፈጽሙት ስራ ካለ፣ ዛሬ በጽድቅ አቅዳችሁ በጽድቅ የምትሰሩት አንድ ተግባር ካላችሁ ከዚህ ቃል ጋር ህይወታችሁ ይስማማል። ምክንያቱም ጌታ ኢየሱስ ሲናገር አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ። ስራ ላይ የሚሰማራ ሰው ምንም ጥርጥር የለውም፣ አባቱ እግዚአብሔር እንደሚሰራው ስለሚያደርግ ከዚህ ቃል ጋር ህይወቱ ይስማማል። እግዚአብሔር በስራ የሚያምን አምላክ ነው። ጌታ ኢየሱስ ክርስቶስ በስራ በጣም ያምናል። ስለዚህ ሲናገር አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ። አባትና ልጅ ተመሳሳይ ባውንደሪ ላይ ነው ያሉት። ተመሳሳይ ህይወት ነው የሚመሩት። በጣም የሚያስገርም ህይወት ነው። በኢየሱስም ህይወታችሁ እንደዚህ ይሁንላችሁ። እናንተም እስከ ዛሬ መስራት ይሁንላችሁ። ስራችሁ አይቋረጥ፣ እቅዳችሁ አይቋረጥ። እግዚአብሔር የስራ ሰው ያርጋችሁ። እንደ አባታችሁ እንደ እግዚአብሔር ይሁን ህይወታችሁ። ይህን ፕሮግራም የምትካፈሉ ሰዎች እርግጠኛ ነኝ ቃሉ በደንብ እንደተረዳችሁት ግልጽ ነው። ጌታ ኢየሱስ የተናገረው አባቴ አለና እስከ ዛሬ ይሰራል። አንድ ሰው በህይወቱ ስራ ካቆመ የአባት ለውጥ አድርጓል ማለት ነው። ዋናው አባት እግዚአብሔር ነው። የሁላችን አባት ነው ይላል መጽሐፍ ቅዱስ። እግዚአብሔር ያ እግዚአብሔር የሁላችን አባት እንደሆነ ይናገራል። ጌታ ኢየሱስ ደግሞ ሲናገር ስለዚህ አባት አባቴ እስከ ዛሬ ይሰራል። አባቴ ብቻ አይደለም እኔም ደግሞ እሰራለሁ እስከ ዛሬ። እግዚአብሔር በስራ ማቋረጥ አያምንም፣ በስራ መተው አያምንም። እግዚአብሔር ስራን ባለመስራት አያምንም። እስከ ዛሬ እየሰራ ነው እግዚአብሔር። እናንተስ
ዛሬ ስራ አላችሁ? ስራችሁ ዛሬ ደርሷል? በዚህ ቀን የምትሰሩት ስራ አለ? እየሰራችሁ መታችኋል እስከ ዛሬ? ለዛሬ ስራ አላችሁ? ካላችሁ ይሄ ቀን እናንተ ነው። እርግጠኛ ሆኜ ነግራችኋለሁ፣ ይሄ አዲስ ማለዳ እናንተ ነው። ዛሬ እቅድ ካላችሁ፣ ዛሬ ስራ ካላችሁ ማንንም ይሄን ቀን አይወስድባችሁ። ይሄ አዲስ ቀን ነው። ይሄ የምትሰሩበት ቀን ነው። ይሄ የምትማሩበት ቀን ነው። ትምህርት ስራ ነው። እምታከናውኑ ተግባር ስራ ነው። ወገኖቼ አባቴ ያለ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ሰው ስራ ላይ ከሆነ ዛሬም የስራ ፍላጎቱ ካልሞተ የእግዚአብሔርን መንገድ ተከትሏል። እንደ እግዚአብሔር መኖር እኮ እጅግ መልካም ነገር ነው። መጽሐፍ ቅዱስ እግዚአብሔርን መምሰል ራስን አስለምድ ይላል። እምን መስልበት አንዱ ጉዳይ ስራ ነው። እግዚአብሔርን መምሰል ራስን አስለምድ። ሌላ ሰው ለመምሰል አትጣጣሩ። እኔ እንደ እግዚአብሔር ካህል ልምከራችሁ፣ እግዚአብሔርን መምሰል መልካም ነው። ቢሮ በሰዓታችሁ ግቡ። ኮምፒውተራችሁን ክፈቱና ጻፉ። ቢሮ በሰዓታችሁ ግቡ። ሰዎችን አስተናግዱ። ቢሮ በሰዓታችሁ ግቡ። የሚጠበቅባችሁን ስራ አከናውኑ። የእግዚአብሔር ባህሪ ይሄ ነው። የእግዚአብሔር ባህሪው ይሄ ነው። እግዚአብሔር በስራ ላይ ነው ያለው። ስለዚህ ጌታ ኢየሱስ ይህን ሲያረጋግጥ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። የሚገርም ህይወት ነው ይሄ። ስራ ላይ መገኘት የእግዚአብሔር ህይወት ነው። ስራን አለማቋረጥ የእግዚአብሔር ህይወት ነው። ስራን እየሰሩ ወደፊት መሄድ የእግዚአብሔር ህይወት ነው። በስራ ማመን የእግዚአብሔር ህይወት ነው። እግዚአብሔር ታውቃላችሁ በስራ የበረታ አምላክ ነው። ከዚህ በፊት በዚህ የማለዳ ስንቅ ተከታታይ ፕሮግራም ላይ የዘፍጥረት አንድ መጽሐፍን በተከታታይ ቁጥር በቁጥር ስናይ ነበር። እግዚአብሔር 6 ቀን ሰርቷል። በ7ኛው ቀን ከስራው እንዳረፈ መጽሐፍ ይነግረናል። 6 ቀን የሰራቸው ስራዎች በጣም የሚያስገርሙ ናቸው። ሰማይ እስከ ዛሬ አለ። ምድር እስከ ዛሬ አለ። እድሳት አልተደረገላቸው፣ እንደሰራቸው ነው። ለምን? በቅጡ ነው የሰራው። ያ እግዚአብሔር ዛሬም በስራ ላይ ነው። ይህንን ኢየሱስ ያረጋግጥ አባቴ እስከ ዛሬ ይሰራል። የማ ልጆች ናችሁ ወገኖች? በእርግጥ የእግዚአብሔር ልጆች ከሆናችሁ ከእሱ ጋር የሚያመሳስላችሁ ነገር ስራ ላይ ከተሰማራችሁ ነው። ተግባር ላይ ከተገኛችሁ ነው። ጥሪያችሁ ላይ ከተገኛችሁ ነው። እዛ ነገር ላይ ከተገኛችሁ ከእግዚአብሔር ጋር የምትመሳሰሉበት ነገር ተፈጥሯል ማለት ነው። እግዚአብሔርን የምትመስሉበት አንድ ነገር በእናንተ እየተከናወነ ነው ማለት ነው። ጌታ ኢየሱስ የተናገረው ቃል የሚገርም ነው። ደግሜ ባነበው፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ከአባቱ ጋር የሚያመሳስለው ይሄ ነው። አባትየው ይሰራል፣ ልጁም እየሰራ ነው ያለው። የእግዚአብሔር ልጆች ከሆናችሁ እሱን የምትገልጡበት አንዱ መንገድ ስራ ነው። ይህ አዲስ ቀን የተሰጣችሁ ለስራ ነው። ይህ አዲስ ማለዳ የተሰጣችሁ ለስራ ነው። ስራ እንድትሰሩበት ነው፣ እንድትማሩበት ነው፣ ሙያችሁ ላይ እንድትገኙበት ነው፣ ኃላፊነታችሁን እንድትወጡ ነው፣ ጥሪያችሁን እንድትወጡ ነው። የተሰጣችሁን ኃላፊነት የምትወጡበት ቀን ነው ዛሬ። ይሳካላችኋል። ቦታው ላይ ካላችሁ ይሳካላችኋል። ስፍራው ላይ ካላችሁ ይሳካላችኋል። መንገዱ ላይ ካላችሁ ይሳካላችኋል። ዛሬ በቀጥታ ሄዳችሁ ኃላፊነታችሁን የምትወጡ ከሆነ ይሳካላችኋል። ምንም አትጠራጠሩ። እግዚአብሔር ከእናንተ ጋር ይሆናል። አብሯችሁ ይወጣል። አብሯችሁ ይሄዳል። አብሯችሁ ይጓዛል። ፍሬያማ ያደርጋችኋል። ምክንያቱም ጌታ ኢየሱስ አረጋግጦልናል፣ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ። ሰው ስራ ላይ ነው ማለት የእግዚአብሔር ህይወት በእርሱ እየተገለጠ ነው። የአምላክ ህይወት በእርሱ እየተገለጠ ነው። አንድ ነገር እዚህ ጋር ልነግራችሁ ፈልጋለሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ለኃጥኡም ለጻድቁ ፀሐዩን ያወጣል፣ ዝናቡን ያዘንባል። ለምን? ለስራ ነው። ፀሐይ ለምን ነው የሚወጣው? ለስራ ነው። ዝናብ ለምን ነው የሚዘንባው? ለስራ ነው። እግዚአብሔር ታውቃላችሁ በስራ የሚያምን አምላክ ነው። አንድ ጊዜ እንደዚህ ሆነ። በዘፍጥረት መጽሐፍ ምዕራፍ 11 ላይ የሰው ልጆች ተሰበሰቡና እንደዚህ አለ፣ በምድር ላይ ሳንበታተን
ለመታሰቢያ ለስማችን መጠሪያ ይሆን ዘንድ ኑጡብን ገምባ ወደ ላይ ግንብ እንስራ ብለው ተሰበሰቡ ይላል። እግዚአብሔር ሐሳባቸውን አልከለከለ መገንባት ጀመሩ። ከመበታተናችን በፊት ለስማችን መጠሪያ ኑጡብን በጡብ ግንብ እንስራ ወደ ላይ እንገምባ ብለው ተሰበሰቡ። ታውቃላችሁ እግዚአብሔር ስራውን ሲጨርሱ እግዚአብሔር ለማየት ወረደ ይላል። በስራ የሚያምን አምላክ ነው እግዚአብሔር። ምክንያቱም እግዚአብሔር ራሱ ሰራተኛ ነው። ለዚህ ነው ኢየሱስ ሲነግረን አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ። ቼክ አድርጉ ህይወታችሁ። ከስራ ርቃችሁ ያላችሁ ሰዎች ዛሬ ላይ በእግዚአብሔር ቃል እንድትመለሱ ነግራችኋለሁ። ስራ ላይ ስትሆኑ የእግዚአብሔር ህይወት በእናንተ ይገለጣል። ከስራ ውጪ ከሆናችሁ ግን አባት ለውጥ አርጋችኋል ማለት ነው። ዲያብሎስ በስራ አያምንም። ዲያብሎስ በጥፋት ነው የሚያምነው። ሐሰተኛ የሐሰት አባት ነው። ስለ ዲያብሎስ ጌታ ኢየሱስ ሲናገር ስለ ሰይጣን በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ስለ ሌላ ስለምንም አይመጣም ይላል። ሊሰርቅ ነው፣ ሊያርድ ነው፣ ሊያጠፋ ነው። ለስራ መጥቶ ያቅም ሰይጣን ለጥፋት ነው የሚመጣው። ወገኖቼ ከስራ ርቆ የሚኖር ሰው ጥፋት ላይ ነው ያለው። ከስራ ርቆ የሚኖር ሰው የእግዚአብሔር ህይወት በሱ እየተገለጠ አይደለም። ከስራ የሚኮበልል ሰው ከዛ ርቆ ወደ አልተፈለገ መንገድ እየሄደ ነው። አንድ ነቢይ ትዝ አለኝ። ዮናስ ይባላል። በመጽሐፍ ላይ ታሪኩ አለ። የዮናስን ታሪክ ፍላሽ ባረግ ትንሽ ባነሳላችሁ ደስ ይለኛል። ዮናስ ከነቢያት መካከል አንደኛው ነቢይ ነው። እግዚአብሔር አንድ ጊዜ አንድ ስራ ሰጠው። ምን አለው? ውረድና ወደ ነነዌ ትንቢት ተናገር፣ ያቺ ከተማ በሶስት ቀን ውስጥ እንደምትገለበጥ አውጅ፣ ትንቢት ተናገር ብሎ እግዚአብሔር ስራ ሰጠው ይላል። ከዛ ዮናስ አየና መልእክቱን ሰማና ያን ስራ እንደመስራት ኮብልሎ ወደ ሌላ ሀገር ሄደ ይላል። ከተሰጠው ስራ ከተሰጠው ዓላማ ከመጣለት ድምፅ ኮብሎ ኃላፊነት ላለመወጣት ዋጋ ከፍሎ ወደ ሌላ ሀገር ተርሴስ ወደምትባል ኮብልሎ ሲሄድ መጽሐፍ ይነግረናል። ይገርማችኋል፣ ኮበለለ። ከጥሪው ከኃላፊነቱ ከስራው አቅሙን እንዲለቅ ከታዘዘበት ኮብሎ ነው የሄደው። የት እንደተገኘ ታውቃላችሁ? ነቢዩ ዮናስ አሳ ነባሪ ውስጥ አሳ ነባሪ ሆድ ውስጥ ገብቶ ነው የተገኘ። ሁልጊዜ ኃላፊነት የሚሸሽ ሰው ሌላ ስፍራ ነው የሚገኝ፣ ያልተባለበት ቦታ ነው የሚገኝ። አሳ ነባሪ ሆድ ውስጥ አሁን ሰው ቢገኝ ያስገርማል። ማከተተው፣ የት አግኝቶ ዋጠው? እንዴት አሳ ነባሪ ይህን ሰው ሊውጠው ቻለ? ከኃላፊነቱ ወጥቶ ነዋ፣ ስራ ሸሽቶ ነዋ። አባቴ እስከ ዛሬ ይሰራል አለ ጌታ፣ እኔም ደግሞ ሰራለሁ። የአባቴን ፈለግ ነው መከተል ያለብኝ። ሪስፖንሲቢሊቲ መሸሽ፣ ኃላፊነት መሸሽ፣ በአዲስ ቀን ጥሪን መሸሽ፣ በእንደዚህ አይነት አዲስ ማለዳ ከቢሮ መኮብለል፣ ከተሰጠን ኃላፊነት ወጥተን ሌላ ነገር ማድረግ፣ ስፍራ መቀየር ለሌላ አደጋ ይዳርገናል። ዮናስ አሳ ነባሪ ሆድ ውስጥ ተገኘ። አሳ ነባሪ ውጦት ተገኘ። ጥልቅ ውስጥ ወድቆ ነው የተገኘው። ባህር ውስጥ ያለ አሳ ነባሪ ውጦት ነው የተገኘው። በጣም ብዙ ሰዎች በዚህ ዘመን ስራ ይሸሻል፣ ኃላፊነት ይሸሻል፣ ሪስፖንሲቢሊቲ ይሸሻል፣ እግዚአብሔር የሰጣቸውን ኃላፊነት ይሸሻል። የት ነው ያሉት? ብዙ ሰዎች የት ነው ያሉት? ዛሬ የት ነው ያሉት? ሰዎች የማይገባቸው ቦታ ነው ያሉት፣ ያልተጠሩበት ቦታ ነው ያሉት፣ ዋጋ እየከፈሉ ነው ያሉት፣ ደስ የማይላቸው ቦታ ነው ያሉት፣ ደስ የማይላቸውን ህይወት እያደረጉ ነው ያሉት። እግዚአብሔር ከሰጣቸው ስራ ከሰጣቸው ኃላፊነት ርቀው ኮብለው የሄዱ ሰዎች ሌላ ነገር እያደረጉ ነው ያሉት። ዋጋ ይከፍላሉ። እንደ ዮናስ ዋጋ ከፍሎ ይላል መጽሐፍ። ዋጋ ከፈለ ዮናስ። ወደ ነነዌ ቢሄድ ይሻለው ነበር። እዛ ተቀጥሮ ቢሰራ ይሻለው ነበር። እዛ የተባለበት ቦታ ስራውን ቢፈጽም ይሻለው ነበር። ስራ ወገኖች የሚሸሽ ነገር አይደለም። የእግዚአብሔር ባህሪ ነው። ተግባር የእግዚአብሔር ባህሪ ነው። ኃላፊነት የእግዚአብሔር ባህሪ ነው። እግዚአብሔር እኮ ወገኖቼ እምታዩትን ይሄንን ዓለም እዚህ ዓለም ላይ የሚኖረውን ህዝብ ሁሉ የሚያስተዳድር አምላክ ነው። ስራ ላይ ነው ማለት ነው። እግዚአብሔር ለእያንዳንዱ ተግባሩን ይሰጣል። ስራ ላይ ነው ማለት ነው። እግዚአብሔር እያንዳንዱን ይጠብቃል። እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል መጽሐፍ። ስለዚህ እግዚአብሔር ስራ ላይ ነው። ለዚህ ነው ኢየሱስ
አባቴ እስከ ዛሬ ይሰራል አለና እኔም ደግሞ እሰራለሁ አለ። ወገኖቼ ስራ አትሽሹ፣ አትምረጡ። እግዚአብሔር የሰጣችሁን ስሩ። እግዚአብሔር ያሳያችሁን ስሩ። እግዚአብሔር የመረጠላችሁን አድርጉ። አትናቁ። እግዚአብሔር ታውቃላችሁ ኃያል ነው ይላል፣ ማንንም አይንቅም ይላል። እግዚአብሔርም የሚንቀው ነገር የለም። ምንም ነገር አትናቁ። ስሩ። አቅሙ ካላችሁ ስሩ። ቦታው ላይ ተገኙ። ጥሪያችሁ ላይ ተገኙ። የተላካችሁበት ቦታ ተገኙ። ኃላፊነታችሁ ላይ ተገኙ። እግዚአብሔር እንድታከናውኑት እመረጣላችሁ ቦታ ላይ ተገኙ። በፍጹም ከዛ ኮብላችሁ አትሂዱ። የዮናስ ጣፋንታ እንዳይገጥማችሁ። በጣም አያሌ ሰዎች በዚህ ዘመን ተውጠዋል። መጥፎ ነገር ውጧቸዋል። ሌላ ልምምድ ውጧቸዋል። ሌላ ተግባር ውጧቸዋል። ሌላ የማይወዱት ነገር ውጧቸዋል። እንዳሳ ነባሪው ተውጠዋል። መውጣት አልቻሉም። ተዘግቶባቸዋል። አሳ ነባሪው ዮናስን 3 ቀን ውጦ እዛው እንዳስቀረው በጣም ብዙ ሰዎች ብዙ ዘመን በአንድ ነገር ተውጠው ቀርተዋል። ቤት ውስጥ የቀሩ መዓት አሉ። ስርቆት ላይ የቀሩ መዓት አሉ። ክፉ ነገር በማድረግ ተውጠው የቀሩ በጣም ብዙ ሰዎች አሉ። የሚገራርም አቅም እያላቸው ክፉ ነገር በማድረግ በስርቆት ነፍስ በማጥፋት በወንጀል ውስጥ የተሰማሩ እጅግ ብዙ ሰዎች አሉ። እየኖሩ ግን አይደለም። አሳ ነባሪ ውጧቸው እየኖሩ አይደለም። ተባረዋል። ከጤናማው ዓለም ወጥተዋል። ከትክክለኛው ዓለም ተሰደዋል። እንደ ዮናስ ባህር ውስጥ ገብተዋል። አሳ ነባሪ ውጧቸዋል። አውሬው ውጧቸዋል። እኔ ዛሬ ምስራች ነግራችኋለሁ። ለተዋጣችሁም ሰዎች፣ ስራም ላይ ላላችሁ ሰዎች ይሄ አዲስ ቀን ነው። መውጣት ይቻላል። ዮናስን አንድ ጊዜ እግዚአብሔር መጣና ትፋ አስተፋው። አሳ ነባሪው የብስ ላይ ዮናስን እንዲተፋው አዘዘው ይላል መጽሐፍ። ዮናስ መጽሐፍ ምዕራፍ 2 ላይ ስታነቡ አለ አሳ ነባሪው የብስ ላይ ተፋው ይላል። ከዛ በኋላ ዮናስ ወደ ተላከበት ሲሄድ እናያለን። መተፋት ይቻላል ወገኖቼ፣ መውጣት ትችላላችሁ። ይሄ አዲስ ቀን ነው። ከማትወዱት ህይወት መውጣት ትችላላችሁ። እግዚአብሔር አለ። እግዚአብሔር ሕያው ነው። የሚያወጣ እግዚአብሔር ፈቃዳችሁ ነው የሚጠየቀው። እንዲህ ያለ መጽሐፍ ቅዱስ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ይላል። መታዘዝ ከመስዋዕት ይበልጣል። መውጣት ትችላላችሁ። ይህን ፕሮግራም እየተካፈላችሁ ያላችሁ ሰዎች ከተዋጣችሁበት ነገር መውጣት ትችላላችሁ። ወደ ስራ መመለስ ትችላላችሁ። ወደ ቀድሞ ኃላፊነታችሁ መመለስ ትችላላችሁ። ወደ ቀድሞ ቅንነታችሁ መመለስ ትችላላችሁ። ወደ ቀድሞ በጎነታችሁ መመለስ ትችላላችሁ። በፊት ታደርጉት ወደ ነበረው እግዚአብሔር ሰጥቷችሁ ወደ ነበረ አቅም መመለስ ትችላላችሁ። አልመሸም ወገኖች። ይህ አዲስ ቀን ነው። ይህ አዲስ ማለዳ ነው። ዛሬ መመለስ ይቻላል። ዛሬ ንስሐ መግባት ይቻላል። ዛሬ ሊጸለይላችሁ ይችላል። ዛሬ መመለስ ትችላላችሁ። የመዳን ቀን ዛሬ ነው ወገኖች። የተወደደ ቀን ዛሬ ነው። ዛሬ ነገር መቀየር ይችላል። የምትቀየሩበት ቀን ነው። እስኪ ዛሬ የምቀየርበት ቀን ነው በሉ። ደግማችሁ በሉት። ዛሬ የምመለስበት ቀን ነው በሉ። አንድ የመጨረሻ በሉት። ዛሬ ወደ ስፍራዬ የምመለስበት ቀን ነው በሉ። በጌታ በኢየሱስ ስም ይሆንባችኋል። እንዲህ እግዚአብሔር ያደርጋል። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። በጌታ በኢየሱስ ስም ይህን ፕሮግራም የምትካፈሉ ሰዎች ዛሬ የመመለስ ቀን ይሁንላችሁ። ዛሬ ወደ ስፍራችሁ የመለቀቅ ቀን ይሁንላችሁ። የዋጣችሁን ነገር ዛሬ እግዚአብሔር ያስተፋው። ዛሬ በእግዚአብሔር የስልጣን ቃል መተፋት ይሁንላችሁ። ወደ ስፍራችሁ መለቀቅ ይሁንላችሁ። ወደ ጥሪያችሁ መለቀቅ ይሁንላችሁ። ወደ መጀመሪያው ቅንነት መመለስ ይሁንላችሁ። መጀመሪያ ወደ ነበራችሁ ተልእኮ መመለስ ይሁንላችሁ። ወደ መጀመሪያው ንጽህና መመለስ ይሁንላችሁ። በጌታ በኢየሱስ ክርስቶስ ዛሬ እግዚአብሔር ከእናንተ ጋር ይሁን። ፊቱን በእናንተ ላይ ያብራ። ወደ መጀመሪያው ጥሪያችሁ ይመልሳችሁ። አባት ልጁን ይዞ መንገድ እንደሚያሻግር ያሻግራችሁ። እግዚአብሔር ክፉውን ቀን ያሻግራችሁ። ዛሬ ይሄ ቀን የእናንተ ይሁን። በዚህ ቀን በረከት ወደ እናንተ ይምጣ። በዚህ ቀን እንግዳ ነገር ይገናኛችሁ። በዚህ ቀን የምታገኙት ሰው ሁሉ ወደ ጥሪያችሁ ይመልሳችሁ። ዛሬ አየር ንብረቱ ራሱ ወደምትፈልጉት ህይወት ድራይቭ ያርጋችሁ፣ ይግፋችሁ ወደዛ። በጌታ በኢየሱስ ክርስቶስ ስም ይህ ቀን የእናንተ ቀን ይሁን። ይሄ ቀን የተርላ ቀን ይሁን። ይሄ ቀን የደስታ ቀን ይሁን። ይሄ ቀን የመመለስ ቀን ይሁን። ዛሬ ይህን ፕሮግራም ለሚካፈል ለአንድ ሰው እናገራለሁ። በዚህ ቀን እግዚአብሔር ይመልስሽ። በዚህ ቀን እግዚአብሔር ይመልስ። ዛሬ መከናወንን ይስጣችሁ። ወጥታችሁ በምትሰሩት ስራ ላይ እግዚአብሔር አቅም ይፍጠርላችሁ። ዛሬ አቅም የሚፈጠርበት ቀን ይሁን። አብረዋችሁ የሚሰሩ ሰዎች አቅም ይሁኗችሁ።
ዛሬ ከእናንተ ጋር የሚሆኑ ጉልበት ይሆኑአችሁ። ሁሉ ነገር ለመልካም አብሯችሁ ይስራ። የቃሉ ባለቤት አብሯችሁ ይውጣ። አባቴስ ከዛሬ ይሰራል፣ እኔም ደግሞ ሰራለሁ ያለ ጌታ ከእናንተ ጋር ይሁን። በጌታ በኢየሱስም እግር በእግር ተከትሏችሁ ከቤት ይውጣ። በጉዟችሁ ከእናንተ ጋር ይሁን። በቢሮአችሁ ከእናንተ ጋር ይሁን። በውሏችሁ ከእናንተ ጋር ይሁን። አምላክ ከሰው ጋር የሚውልበት ቀን ዛሬ ከሆነ ከእናንተ ጋር ይሁን። ዛሬ እግዚአብሔር ከእናንተ ጋር ይዋል፣ ካንቺ ጋር ይዋል በኢየሱስም፣ ካንተ ጋር ይዋል በኢየሱስም። አብሮ ይውጣ ከቤት በኢየሱስም። እግዚአብሔር እንደ ሰው አብሮህ ይዋል፣ አብሮሽ ይዋል። እምትሰራውን ስራ ሁሉ አብሮህ ይስራ በጌታ በኢየሱስም። እስከ ዛሬ እየሰራ ያለ እግዚአብሔር ዛሬ በስራው ካንተ ጋር ይዋል። ዛሬ በስራው ካንቺ ጋር ይዋል። ዛሬ በትምህርት ካንተ ጋር ይዋል። ዛሬ በምትሉበት ስፍራ፣ ለስራ በምትሰማሩበት፣ ለትምህርት በምትሰማሩበት፣ በየትኛውም ስፍራ እግዚአብሔር ተከትሏችሁ ይውጣ። ፍሬያማ ሁኑ፣ ይሳካላችሁ፣ ይከናወንላችሁ፣ ሰማይ ኃይሉን ይስጣችሁ በጌታ በኢየሱስም። በዚህ ቀን የምትበሉት እህል የምትጠጡት ውሃ ወደ ኦሪጂናል ተግባራችሁ ይመልሳችሁ፣ ወደ ጥሪያችሁ ይመልሳችሁ። ተከናወኑ። የእግዚአብሔር ጣት ከእናንተ ጋር ትሁን በጌታ በኢየሱስ ክርስቶስም። እህል ውሃችሁ ይባረክ። በዚህ ቀን የምታገኙት ገንዘብ ይባረክ። ክፉ ፈጽሞ ያገኛችሁ በጌታ በኢየሱስም። ዮናስን ወደ ስፍራው አንድ ቀን የመለሰ እግዚአብሔር ዛሬ ተራውን ላንተ ያርግልን በኢየሱስም። ተራውን ላንቺ ያርግልሽ። ይህም ፕሮግራም ለምትካፈሉ ተራው የእናንተ ይሁን። ዮናስን ይወጣል ተብሎ ከማይታሰብበት ከዋጠው አሳ ነባሪ ያስተፋው እግዚአብሔር ዛሬ አንተን ያስተፋ። ዛሬ በኢየሱስም አንቺን ያስተፋሽ። ይህም ፕሮግራም የምትካፈሉ ሰዎችን ያስተፋችሁ። ድንገት ስፍራችሁ ላይ ተገኙ፣ ድንገት ቦታችሁ ላይ ተገኙ፣ ድንገት ጥሪያችሁ ላይ ተገኙ። ይሄ ቀን ወደ ቦታችሁ የምትመለሱበት ቀን ይሁን። እኔ ከእግዚአብሔር መሠዊያ ባርኬያችኋለሁ፣ ከዚህ የቴሌቪዥን ጣቢያ ባርኬያችኋለሁ። ውጡና ተከናወኑ በኢየሱስ አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን የማለዳ ስንቅ ፕሮግራማችን በዚህ ሁኔታ ጨርሰናል። ነገ በተመሳሳይ ሰዓት በዚሁ ፕሮግራም እንደገና ተመልሰን እንገናኛለን። በያላችሁበት ይህ ቀን የመመለስ ቀን ይሆንላችሁ። ይህ ቀን ወደ ስፍራችሁ ተመልሳችሁ እንደ እግዚአብሔር ስራችሁን የምትቀጥሉበት ቀን ይከናወን።